ተነስተልን የተከበራችሁ ተመልካቾቻችን ከኢትዮጵያ ሳተላይት ቴሌቪዥን ኢሳት የሰዓቱን ዜናዎች ይዘን ቀርበናል ዜናዎቹን እየመራው አብሬያቸው ቆየው ጌራጌታቸው ነኝ አሁን ወደ መጀመሪያው ዜና አልፋለሁ የኢትዮጵያ ሀገራዊ ምክክር ኮሚሽን ከቤንሻንጉል ጉምዝ ክልል በምክክሩ የሚሳተፉ የህብረተሰብ ክፍሎችን ለማዘጋጀትና አጀንዳ ለማሰባሰብ ስራ መጀመሩን አስታወቀም የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍናሪያ። በአሱሳ ከተማ በሰጡት መግለጫ እንዳመለከቱት ኮሚሽኑ ከክልሉ በሀገራዊ ምክክሩ የሚሳተፉ ሰዎችና አጀንዳ የመለየት ስራውን በይፋ ጀምሯል በቤንሻንጉል ጉምዝ ክልል ከሚገኙ 22 ወረዳዎችና አምስት የከተማ አስተዳደሮች ከ12150 በላይ ሰዎች በሀገራዊ ምክክሩ እንደሚሳተፉ የሚጠበቅ መሆኑንም አስረድተዋል ከነገ ጀምሮ ለሁለት ተከታታይ ቀናት የሚቆይ ከክልሉ ለተውጣጡ ተባባሪ አካላት ስልጠናው መስጠት እንደሚጀመርም ገልጸዋል በስልጠና የሚሳተፉት እነዚህ ተባባሪ አካላት ዳኞች የወረዳ አስተዳዳሪዎች ሲቪክ ማህበራት የሃይማኖት መሪዎች የሀገር ሽማግሌዎች እና መምራ መሆናቸውን ማስታውቀዋል ሰልጣኞቹ ወደ የወረዳቸው ተመልሰው በሀገራዊ ውይይቱ የሚሳተፉትን የክልሉ ነዋሪዎች እንደሚያዘጋጁ መግለጻቸውን ጠቅሶ የዘገበው የኢትዮጵያ ዜና አገልግሎት ነው የአሜሪካው ዓለም አቀፍ የተራዶ ድርጅት አይዲ በኢትዮጵያ ዓለም አቀፍ እርዳታ ከተቋረጠ ወዲህ ያለው ሁኔታ አስደንጋጭ ነው አለም በኢትዮጵያ ዓለም አቀፍ የምግብ እርዳታ ከተቋረጠ ወዲህ ያለው ሁኔታ አስደንጋጭ ሆኖ አግኝቸዋለሁ ማለቱን አሶሽትድ ፕሬስ ዘግቧል በምግብ እርዳታ መቋረጥ ሳቢያ ህዝቡ ከፍተኛ ችግር ውስጥ መውደቁን ድርጅቱም ገልጿል ድርጅቱ አሁን ዋናው ትኩረታችን እርዳታው ለእርዳታ ፈላጊዎች በትግግር እንደሚደርስ እንዳረጋገጥን የእርዳታ ስርጭቱን በአስቸኳይ እንጀምራለን ማለቱንም ዘገባው አመልክተዋል አሜሪካ ከሰብአዊ መብጠሰት ጋር በተያያዘ ኢትዮጵያ ላይ ያሳልፈችውን ፍረጃ ማንሳቷ ተዘገበም የፕሬዚደንት ባይደን አስተዳደር ኢትዮጵያ አሁን ላይ በከፍተኛ የሰብአዊ መብጠሰት ውስጥ እየተሳተፈች አይደለችም በሚል ለኮንግረንሱ ማሳወቁ ተነግሯል ይህ ውሳኔ የአሜሪካና የዓለም አቀፍ ኢኮኖሚ እርዳታ ወደ ኢትዮጵያ መላክን ለማስቀጠል መንገድ የሚከፍት ነው ተብሏል አሜሪካ ከሰሜን ኢትዮጵያ ጦርነት ጋር በተያዘ ከኢትዮጵያ ጋር የነበራት ግንኙነት መሻከሩን ተከትሎ በተለይ የኢኮኖሚ ማዕቀቦችን መጣሏ የሚዘነጋ አይደለም አሁን ላይ ከሰብዊ መብጥሳት ጋር በተያያዘ የባይደን አስተዳደር የወሰደው እርምጃ ዋሽንግተን ከኢትዮጵያ ጋር ያላትን ግንኙነት ለማሻሻል እየሰራች ባለች ወቅት መሆኑን ፎሪን ፖሊሲ በድረገጹ አስነብቧል በፈረንጆቹ 222 ብቻ በኢትዮጵያ በረሃብና ከረሃብ ጋር ተያይዘው ከሚከሰቱ በሽታዎች ጋር በተያያዘ ከ200 በላይ ሰዎች ህይወታቸው ማለፉ ተሰማ በዚህም በኢትዮጵያ በረሃብና ተያዥ በሽታዎች የሚሞቱ ሰዎች ቁጥር በየአመቱ እየጨመረ መምጣቱ ተጠቁሟል አለም አቀፍ ድርጅቶች ለእርዳታ የሚልኩ እህል ለግል ጥቅም ሲውልና በገበያ ላይ ሲሸጥ አረጋግጠናል በሚል የሰብዊ እርዳታ መቋረጡም በዚህም ወቅት በረሃብና በበሽታ ለሞቱ ሰዎች እንደ ዋና ምክንያት ተጠቅሷል እንዲሁም በዚህ ዓመት በተፈጠሩ ግጭቶች የተገደሉ ሰዎች ቁጥር ከ1000 በላይ መሆኑን ግሎባል ፒስ ኢንዴክስ በድረገጹ አስነብቧል ከሳራ በታች ባሉ የአፍሪካ ሀገራት የእርስ በርስ ግጭት ከሚንጊዜውም በላይ መባባሱ የተገለጸ ሲሆን ከዚሁ ጋር ተያይዞ ቁጥራቸው ከፍተኛ የሆኑ ታጣቂዎችና ንጹሐን መገደላቸውም ተመላክተዋል እንደ አጠቃላይ በዓለም አቀፍ ደረጃ በ79 ሀገራት ላይ በተደረገ ጥናት መሰረት ከግጭት ጋር በተያያዘ የሚሞቱ ሰዎች ቁጥር ካለፈው ዓመት ጋር ሲነጻጠር 96 በመቶ መጨመሩም ተዘግቧል ከ86000 በላይ ሀሰተኛ የአሜሪካን ዶላር ለመመንዘር ይዞ የተገኘው ግለሰብ በስርዓት ተቀጣ በኢፌድሪ ፍትህ ሚኒስቴር የጠቅላይ አቃቢ ህግ ዘርፍ የኢኮኖሚ ወንጀል ጉዳዮች ዳይሬክቶሬት አቃቢ ህግ 86605ኛ አሜሪካን ዶላር እውነተኛ አስመስሎ ሊመነዝር ሲል እጅ ከፍንጅ በተያዘው ታደሰ ሀይለማርያም ላይ ክስ መስርቶበት በ10 ዓመት ጽኑ ስርዓት እንዲቀጣ መደረጉን አመልክቷል አቃቢ ህግ ክስ መዝገብ እንደሚያስረዳው ተከሳሹ ለጊዜው ካልተያዘው ግለሰብ ጋር በመሆን ህዳር 5 2015 ዓ ም በልደታ ክፍለ ከተማ ወረዳ 9 ዲያፊክ ሆቴል ተብሎ ከሚታወቀው አካባቢ ኦዚ ካፌ ውስጥ 86600 ሐሰተኛ አሜሪካን ዶላር እውነተኛ አስመስሎ በመመንዘር እንዲዘዋወሩ ለማድረግ ሲል እጅ ከፍንጅ የተያዘ በመሆኑ ሐሰተኛ ገንዘብ ይዞ የመገኘት ወንጀል የሚለውን በ1996 ዓ ም የወጣውን የፌድሪ ወንጀል ህግ አንቀጽ 359 ስር የተመለከተውን በመተላለፍ ክስ ቀርቦበታል እንዲሁም በዚሁ ቀን በአዲስ አበባ ከተማ በልደታ ክፍለ ከተማ ወረዳ 9 ፖሊስ መምሪያ ተጠርጥሮ በህግ አግባብ ተይዞ ታስሮ ካለበት የማቆያ ቤቱን በር በመገንጠል ከስር ቤቱ ያመለጠ በመሆኑ ከስር የማምለጥ ወንጀል የሚለውን የወንጀል ህጉን አንቀጽ 461 ዝባር 2 ስር የተመለከተውን በመተላለፍ ሁለት ተደራራቢ ክሶች ቀርበውበታል በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 11ኛ ወንጀል ችሎት የቀረበው ተከሳች የተከሰሰበት ክስ በችሎት ተነቦለት የወንጀል ድርጊቱን አልፈጸምኩም ጥፋተኛ አይደለውም በማለት ክዶ የተከራከረ ቢሆንም አቃቢ ህግ ማስረጃዎችን አቅርቦ በማሰማት ተከሳሹ የወንጀል ድርጊቱን ስለመፈጸሙ በበቂ ሁኔታ አስረድቷል ፍርድ ቤቱ ተከሳሽ እንዲከላከል ብይል ቢሰጠውም የመከላከያ ምስክር የለኝም በማለት ማቅረብ ባለመቻሉ በተከሰሰበት የህግ ድንጋጌ ስር የጥፋተኝነት ፍርድ በመስጠት በአስር ዓመት ስርዓት እንዲቀጣ ሲል መወሰኑን ከኢፌድሪ ፍትህ ሚኒስትር ያገኘ ነው መረጃ ያመለክታል የውጭ ዜና ሩዋንዳ ለፍልሰተኞችና ጥገኝነት ጠያቄዎች ምቹ አይደለችም መባሏን ተቃወመች ከዚህ ቀደም ዩናይት ኪንግደም ጥገኝነት ጠያቄዎችን ወደ ሩዋንዳ ለመላክ በነፍ ሶከብ ዶላር ለመክፈል ተስማምታ እንደነበር የሚታወስ ነው ይሁን እንጂ ብሪታንያ ተገን ጠያቄዎችን ወደ ሩዋንዳ ለመላክ ያወጣችውን እቅድ የብሪታንያ ይግባይ ፍርድ ቤት ህገ ወጥ ሲል ብይን አስተላልፎበታል ፍርድ ቤቱ ይህን ውሳኔ ያሳለፈው ሩዋንዳን ደህንነቷ ያልተጠበቀ ሶስተኛ ሀገር ሲል ነበር ይህን ተከትሎም የብሪታንያ ስደተኞች ፖሊሲ አስቀድማ የተቀበለችው ሩዋንዳ የፍርድ ቤቱን ውሳኔ ተቃውማለች የሩዋንዳ መንግስት አቀባይ ለአንዴ ማኮሎ ሀገራቸው አስተማማኝ ሰላም ያላት መሆኑን ተናግረው ውሳኔውን ተቀባይነት የሌለው ሲሉ ገልጸውታል ሆኖም የለንደኑ ፍርድ ቤት ሶስት ዳኞች በሩዋንዳ ተገን አሰጣት ስርዓት ውስጥ ያሉ ውድለቶች እስካልተስተካከሉ ድረስ ተገን ጠያቄዎችን ወደ ሩዋንዳ ማጋዙ ህገወጥ ይሆናል ብሏል ዘገባው የዘኒውዮርክ ታይምስ ነው በፈረንሳይ ለተቀሰቀሰው ህዝባዊ ተቃውሞ ምክንያት የሆነው ፖሊስ ላይ ክስ መመስረቱ ተገለጸም በመዲናዋ ፓሪስ አቅራቢያ አንድ ታዳጊ የገደለው ፖሊስ መኮንን ከስ ቢመሰረትበትም አመፁ በአገሪቱ ተጠናክሮ መቀጠሉ ተነግረዋል 17 ና ኤልኤም ከቅርብ ርቀት በጥይት ተመቶ መገደሉ የሚታወስ ነው ይህን ተከትሎ የተነሳው አመጽ በመላው ፈረንሳይ የተቀጣጠለ ሲሆን የሟችናት የጠሩት ሰልፍን በርካታ ግጭቶችን አስከትሏል ተብሏል በሊልና ማርሲ ከተሞች በርካታ ሰልፍ የወጡ ሰዎች ለስር እየተዳረጉ ሲሆን በፓሪስና በሌሎች ከተሞችም የአውቶቡስና ባቡር ትራንስፖርት ተቋርጧል ተብሏል አንዳንድ ከተሞች ሰዎች በምሽት እንዳይንቀሳቀሱ የሰዓት ላፊ ገደብ ጥለዋል በሌላ በኩል በፈረንሳይ በርካታ ስፍራዎች በእሳት እየጋዩ እንደሆነ ማህበራዊ ሚዲያ ላይ የሚተላለፉ መልእክቶች እያሳዩ ናቸው የፈረንሳይ መንግስት በበኩሉ አመፁን ለመግታት አርባሽ የፖሊስ ሰራዊት በአገሪቱ ማሰማራቱን ጠቅሶ የዘገበው ቢቢሲ ነው የተከበራችሁና የተወደዳችሁ ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች የስካውኖቹን ይመስሉ ነበር ዜናዎቹን እየመራው አብሬያቸው የቆየሁት ጌራጌታቸው ነኝ ከቀሬሳት መሰናዶች ጋር ጥሩ ጊዜ እንደሆላችሁ ተመኘው ጤና ይስጥልን